ሰላም እንደምናችሁ ማስሬኒንግ ከኤምኤስ ኢትዮ ቱቶሪያል ዛሬ ማቀርብላችሁ ተርሚኔት ከተደረጋችሁ ወይም የፕሌይ ስቶር ኮንሶላችሁ ተርሚኔት ከተደረገ በኋላ ምን ምላሽ እንደሚሰጣችሁ እና ኢንተርፌሱ ምን ይመስላል ከዚህ እንዴት መቆጠብ እንችላለን እና የደረሰብኝ ወይም አፒል ወይም ምድር የሚባለው በእኛ ማመልከቻ ካስገባችሁ በኋላ ምን አይነት ምላሾች እንደሚሰጧችሁ ለማየት እንሞክራለን። ከዚህ በፊት በሶስት ክፍሎች ያቀረብኩላችሁ በምን አይነት ምክንያት አካውንታችሁ እንደሚዘጋ ወይም ምን አይነት ነገሮች እንዳሉ ስለ ፕሌይ ኮንሶል በደንብ ለማየት ሞክረናል። ያላያችሁ ካላችሁ ማየት ትችላላችሁ። በተረፈ ሰብስክራይብ ላይክ በማድረግ ይህንን ቻናል ግሮዝ እንዲሆን ማድረግ ትችላላችሁ ማለት ነው። ስለዚህ ዛሬ የምናየው ተርሚኔት አካውንታችን እንዴት ከተደረገ በኋላ ምን አይነት ምላሽ እንደሚሰጧችሁ እና ፕሌይ ኮንሶል ራሱ ምን አይነት ኢንተርፌስ እንደሚኖረው ለማየት እንሞክራለን። ስለዚህ አብራችሁ እሺ እዚህ ጋር እንደምታዩት ኦልሬዲ አሁን ፕሌይ ስቶር ኮንሶል ምን እንደሚመስል ለማየት እንሞክራለን። ስለዚህ ፕሌይ ስቶር ወይም ፕሌይ google.com አፕ ፐብሊሽ የሚለው አለ። ስለዚህ እሱ ላይ ክሊክ እና ወይም ዌብሳይቱ ላይ እንገባና ምን አይነት ኢንተርፌስ እንደሚኖረው እናያለን ማለት ነው። እዚህ ጋር እንደምታዩት ፖሊሲ ስታተስ ወይም ስቴት ይላችኋል። ስለዚህ የሚደርስባችሁ ወይም የደረሰበት ነገር ምንድነው የሚለውን ሪፖርቱን ማየት ትችላላችሁ። ምን እንዳጋጠማችሁ እዚህ ጋር ቪው ኢሜል ወይም ኢሜል ላይ የተላካላችሁን እዚህ ጋር ክሊክ በማድረግ በቀጥታ ማየት ያስችላችኋል ማለት ነው። ስለዚህ እዚህ ጋር ለእኔ የደረሰኝ ወይም masrasiyum@gmail.com የሚለው ላይ የተላከልኝ ሜሴጅ ይሄ ነው ማለት ነው። ሪዝን ፎር ዘ ተርሚኔሽን መልቲፕል ቫዮሌሽን ወይም መልቲፕል ጥሰቶች በማከናወን ነው ማለት ነው። ስለዚህ ፖሊሲውን በመጋፋት የደረሰበት ችግር ነው። ስለዚህ አዲስ አካውንት ሁላ ክሬት እንዳታረግ ብሎኛል ማለት ነው። እዚህ ጋር እንደምታዩ መጨረሻ ላይ ፕሊዝ ዱ ኖት አተምፕት ቱ ሬጂስተር ኒው ዲቨሎፕመንት አካውንት ዊ ዊል ቢ ኖት ሪስቶር ዩር ኤኒታይም ማለት ምንም ቢሆን አካውንታችሁ ሪስቶር አይሆንም። አዲስ ራሱ ክሬት ብታደረጉት በክሬዲት ካርዳችሁ ይዛችኋል፣ በአይፒ አድሬሳችሁ ይዛችኋል፣ በኤስኤች ዋን ምናምን የሚባሉ የማክ አድሬስ እንደ ማክ አድሬስ የኮምፒውተራችሁ አይፒ ወይም የኮምፒውተራችሁ መታወቂያ ያለው ወይም አይደንቲቲ ቼክ የሚደረግበት ስለዚህ እሱ ራሱ ስለሚመዘገብ በተመሳሳይ ኮምፒውተር ራሱ ሬጂስተር ብታደርጉ አይሰራላችሁ ማለት ነው። ስለዚህ ምን እንደሚያጋጥማችሁ እናያለን ወይም ምን አይነት ነገሮች እንደሚሆኑ ለማየት እንሞክራለን ማለት ነው። ወይም አዲስ አካውንት እኔ የራሱ ስቲል ክሬት አላደረኩም። ሳሬ ግን ምን ማድረግ እንዳለብኝ አሁን አውቃለሁ። ግን ስቲል ከነሱ እጅ መውጣት ያስቸግራል። ግን ብቻ ምን አይነት መንገዶችን መከተል እንዳለብን ለማየት እንሞክራለን ማለት ነው። ስለዚህ ኢሜይላችሁ ላይ እንደዚህ አይነት መረጃ ይደርሳችኋል። ሁለተኛው ለርን ሞር ፖሊሲውን እያንዳንዱ ለማወቅ ከፈለጋችሁ የሚል አለ። መጨረሻ ላይ አፒል አለ። አፒል ማለት ማመልከቻ ማስገባት ትፈልጋላችሁ የሚል ነው። ስለዚህ አፒል ጉግል ፕሌይ ዲቨሎፕመንት አካውንት ተርሚኔሽን የአካውንቱ በተዘጋውን ምን ማድረግ ትችላላችሁ ይላችኋል። ማመልከቻ ማስገባት ወይም አፒል ማስገባት ትችላላችሁ። ስለዚህ ስማችሁን ታስገባላችሁ። ኢሜል ሪኳየርድ ነው። ስለዚህ ኢሜላችሁን ወይም ይህ ሜሴጅ የሚላክበትን ኢሜል አስገቡ ይላችኋል። ስለዚህ እሱን ታስገባላችሁ። ዋይ ሹድ ዘ አካውንት ሃዝ ቢን ሪስትሪክት የሆነው በምን ምክንያት ነው? ወይም ስለ ተርሚኔሽኑ የሆነ ገለጻ ማድረግ ከፈለጋችሁ ወይም ደብዳቤ ማስገባት ከፈለጋችሁ ወይም የምጽፉት ነገር እንደዚህ ሪዝን ነው ብላችሁ ከ4 ከ5 በላይ እኔ አፒል አድርጌያለሁ። ከነዛ ውስጥ 3ቱ ተቀባይነት አግኝተው ምላሽ ሰጥተውኛል። ከዛ በኋላ ያሉት ሜሴጆች ግን ምንም የታዩን አይመስለኝም። ሪጀክት እየተደረጉ ወይም ኮንፈርሜሽን ኮድ ይደርሳቸዋል። አፒል በምታደርጉበት ጊዜ ኮንፈርሜሽን ኮድ ራሱ ይደርሳቸዋል፣ ግን ምንም አይነት ምላሽ አታገኙ ማለት ነው። ለምንድን ነው ይህ አካውንት ኢን ኦርደር ቱ ፕሮቫይድ ቤተር ሰፖርት ዲስ ሜሴጅ ለምን እንደሚወጣ እሺ። ስለዚህ ኢን ኦርደር ቱ ፕሮቫይድ ቤተር ሰፖርት ምናምን ፕሊዝ ቴል አስ ዲቴክትድ አፒል። ስለ አፒላችሁ ምን አይነት መረጃ መስጠት ትፈልጋላችሁ ወይም በምን አይነት ሪዝን ነው አካውንታችሁ ሪስትሪክት የተደረገ? ይሄ በቅርቡ የመጣ የራሳችሁ አፕሊኬሽን ፎርም ነው ወይም አፕሊኬሽን ፎርማቸው ነው። ስለዚህ አፍተር ቼኪንግ ዘ ዲቨሎፕመንት ፖሊሲ አይ ዶንት ቲንክ ቮለታይል አይደለም፣ ስለዚህ በዚህ ሪዝን ነው ብላችሁ እዚህ ጋር መግለጽ ትችላላችሁ። ምንድነው ከታችኛው ደግሞ ኢንፎርስመንት አክሽን ቴክ ማይ ኦን አፕ ቱ ሃሽ ወይም ራሽ ወደ በማይሆን ምክንያት አፕሊኬሽን ምን ሆኗል ራሽ ሆኗል የሚል
ሪዝን ሊሆን ይችላል። ኖት ኢነፍ ዲቴል ዋዝ ፕሮቫይድ ኢን ዘ ኖቲፊኬሽን በመልእክቱ ምንም አይነት መረጃ አልተሰጠኝም። ስለዚህ ከነዚህ ውስጥ የትኛው ነው ከእናንተ ጋር የሚገናኘው? አካውንታችሁን ተርሚኔት ከተደረገ በኋላ የትኛው ሪዝን ነው ቤተር? አይ ቲንክ ሁለቱን ሪዝኖች ሞክሬያቸዋለሁ። ፖሊሲውን ምናምን አልተጋፋውም ብዬ ማይ አካውንት ተርሚኔት በት ስቲል አይ ዋንት ቱ ዩዝ ጉግል ሰርቪሶችን ስቲል ይሄኛው እንኳን አልሞከርኩትም። ግን ከነዚህ ውስጥ ሰሞን ፍላግ ማይ አፕስ አንዳንድ ሰዎች ፍላግ ያደርጋሉ። ስለዚህ በእነሱ ምክንያት ነው ፍላግ የሆንኩት ብላችሁ ሪፖርት ማድረግ ትችላላችሁ። ስለዚህ ሪዝናችሁን እዚህ ጋር መጻፍ አለባችሁ ማለት ነው። ወይም ከነዚህ ውስጥ መምረጥ ወይም አክቹዋሊ እዚህ ጋር ያላችሁን ሪዝኑን ትገልጻላችሁ። እዚህ ጋር ደግሞ ሪዝናችሁ ምንድን ነው፣ ከነዚህ ውስጥ የትኛው ጋር ይቀራረባል የሚለውን ካረጋችሁ በኋላ መጨረሻ ላይ ሰሚሽን አለች፣ ሰሚት ታደርጋላችሁ። ስለዚህ ሰሚት ባደረጋችሁበት ጊዜ ወደ ኢሜይላችሁ ኮንፈርሜሽን ኮድ ይደርሳችኋል። አክቹዋሊ ብዙ ኢሜይሎች ደርሶኛል። ከነዛ ኢሜይሎች ውስጥ የትኛው እንደሆነ አይ ቲንክ ዲስ ዋን ይሄ ነው መጨረሻ ላይ ጊዜ የተላከልኝ። ስለዚህ ለምንድን ነው ይሄ ሪዝን የደረሰብኝ የሚለውን እዚህ ጋር ማየት እንችላለን። አንዱን አፕሊኬሽን ሰስፔንድ ወይም ተርሚኔት ሆኖ ነበር። አንዱ አፕሊኬሽን ሰስፔንድ ሆኖ ነበር። ሰስፔንድ የሆነበት ሪዝን የኮሮና ማታዳታ የሚባሉት እነዚህ ኪወርድ የምንላቸው እነሱን የያዙ ነበሩ። ስለዚህ ቅርብ ጊዜ ሶስተኛው አፕሊኬሽን የሰስፔንድ ከሆነ በኋላ ሁለቱንም አፕሊኬሽን አፒል አድርጌ ነበር ወይም ማመልከቻ አስገብቼ ነበር። ይህንን ማመልከቻ ካስገባው በኋላ ምላሽ ሰጥተውኝ ነበር። ስለዚህ እነዚህ ነገሮች አስተካክል ብለው አፒል አድርጌ ተሳክቶልኝ ወይም ሰስፔንድ የነበረው ወደ ሪሙቭ ተቀይሮ ነበር። ሶ እነዚህ ነገሮች አስተካክል ተብዬ አላስተካከልኩትም። እዚህ ጋር እንደምታዩት የፓኬጅ ስሙን ይነግረኛል። እዚህ ሳፕ ይለኛል። ኮም ማስሬ ይህ የፓኬጅ ስሜ ነው። ስለዚህ ይህ መረጃ ነበር፣ ግን በውስጡ የኮቪድ የሆኑ መረጃዎች ይዞ ነበር። ይህንን አላስተካከልኩትም። ማለት አፒል ካረኩ በኋላ 1 ሳምንት ጠብቀውኛል። 1 ሳምንት ካረጉ በኋላ ነው አካውንቱ ተርሚኔት የሆነው። ስለዚህ አንደኛው ይህ ሪዝን ነው። ጀስት ይሄኛውን ሜሴጅ እነሱ ናቸው የላኩት። አንደኛውንም ሜሴጅ እንየው። አግኝቼዋለሁ። ስለዚህ የመጨረሻ እኔ የላኩት ሜሴጅ ይሄ ነው። ስቲል አልተቀበሉኝም። ከመጀመሪያ የተላኩትን እናያቸው። ስለዚህ መጀመሪያ ጀስት በእነዚህ አይነት ሪዝኖች ማለት ኮንፈርሜሽናችሁ ወይም የላካችሁት ደብዳቤ ወይም የላካችሁት ማመልከቻ ተቀባይነት እንዳገኘ፣ ስለዚህ ዱፕሊኬት አታርጉ። ስለዚህ ጀስት ቢሆልድ ይላችኋል። ስለዚህ ትጠብቃላችሁ። ከዛም በኋላ ሪዝኑን እነዚህ ናቸው ብሎ እነዚህን ሪዝናውት አድርገውልኛል ማለት ነው። ሃይ ማስረሻ ታንክ ዩ ቱ ኮንታክት ፕሌይ ስቶር ቲሞችን አፍተር ዩ ሪቪዊንግ ዮር አፕ ዩ ዊል ኮንፈርም ምናምን ዲቴል ይላቸዋል። ስለዚህ ሪዝኑ ይሄ ነው። ሶስቱ አፕሊኬሽኖች ሰስፔንድ በመሆናቸው ነው። ሰስፔንድ የሆኑትም በአጭር ጊዜ ስለሆነ ነው። በ1 ዓመት ባልሞላ ጊዜ ውስጥ 3 አፕሊኬሽኖች ተርሚኔት ስለተደረጉ አካውንቱ ተዘግቷል ማለት ነው። ስለዚህ እያንዳንዱ አፕሊኬሽኖች ቼክ እናርጋቸው። ስለዚህ ከስሙ እንደምትረዱት ኒው ምናምን የሚል ታይትል የያዘ ነው። የኖርማል የፕሌይ ስቶር ታይትል ነው። ይሄኛው ደግሞ ፓኬጅ ኔም ነው። ፓኬጅ ኔሙ ላይም እንደምታየው ኮሮና የሚል ወይም ኮሮና ቫይረስ የሚል አለ። መቼ ነው ይሄኛው ሪሊዝ የተደረገው? 2020 ነው። 2020 ሆኖ 3ኛ ወር በ26 ነበር ይህንን አፕሊኬሽን ወይም ፐብሊሽ ያደረኩት ወይም የለቀኩት ማለት ነው። ስለዚህ ይህ አፕሊኬሽን ለምን ሪሙቭ ሆነ? ሴክሽን 8.3 ዲቨሎፕመንት ዲስትሪቢዩሽን አግሪመንት፣ ይህ አግሪመንት ምን ሆኗል ማለት ነው? ፖሊሲውን ተጋፍቷል ማለት ነው። ስለዚህ ምን አጋጥሟል ማለት ነው? ይህንን ፖሊሲ በመጋፋቱ ምክንያት ይህ አፕሊኬሽን ሪሙቭ እንደሆነ ያሳያቸዋል ማለት ነው። ሁለተኛው አፕሊኬሽን ደግሞ ይህም በተመሳሳይ ጊዜ ነው። 2020 3ኛ ወር በ4 ቀን ልዩነት አላቸው። አንደኛውን አፕሊኬሽን ሪሊዝ ካረኩት ከ4 ቀን በኋላ እንደገና በሌላ ስም ቀይሬ እና የተወሰኑ ዳታዎችን ቀይሬ ግን ማታዳታዎች እነዚህም ማታዳታዎች ከዚህኛው ፖሊሲ ጋር የሁለቱ ፖሊሲዎች ተመሳሳይ ናቸው። የሁለቱ ፖሊሲዎች ተመሳሳይነት አላቸው። ስለዚህ በእንደዚህ ሪዝን ምን ሆኗል ማለት ነው? አፕሊኬሽኑ ሪሙቭ ሆኗል ማለት ነው። የሁለቱም እንደምታዩት የፓኬጅ ሲሙ ከላይኛው ይለያል። ኮሮና ኢንፎርሜሽን የለውም፣ ግን ጀስት ኒውስ የሚል አለ። አክቹዋሊ የኒውስ የራሱን የቻለ ፖሊሲ አለው። አንዳንድ ኒውስ የምንለቁ ከሆነ ኒውሱ ትክክለኛ እንደሆነ ኮንፈርሜሽን የራሳችሁን የቻለ ዌብሳይት ያስፈልጋቸዋል። የቃላት ግድፈት ምናምን የመሳሰሉትን ፖሊሲዎች እነዛን በጣም ቼክ ያደርጋሉ። ስለዚህ እናንተም የኒውስ የሆነ አፕሊኬሽን የምንለቁ ከሆነ ቴክ ኬር ማድረግ አለባችሁ ማለት ነው። ሶ በ4 ቀን ልዩነት ውስጥ ሁለቱ ሰስፔንድ ሆነዋል። የመጨረሻው እዚህ ጋር ቀኑን እንደምታዩት
2020 ነው 9ኛ ወር እና 2000 በ16 አክቹዋሊ በውጭዎች አቆጣጠር ነው። ይህ ፖሊሲ የተጋፋው ወይም the reason for the suspension is spy policy ነው። ስፓይ ፖሊሲ አለው ይላል። ስለዚህ ይህ ስፓይ ፖሊሲ የተባለው በዚች ቃል ብቻ ምክንያት ነው የሚመስለኝ። ከዚህ በፊት ሪሊዝ አፕሊኬሽኑን ፐብሊሽ አድርጌው ተቀባይነት አግኝቷል። ብዙ ዳውንሎዶች ኦልሞስት ከ1000 እንኳን አይሞላም ተጠቃሚዎች ነበሩት። ግን በተወሰነ ደረጃ ብዙ ዲቨሎፕመንት ወይም አንደር ዲቨሎፕመንት በሚባል ደረጃ ውስጥ ነበር። ስለዚህ ፋይንድ ሚ ኦን ማፕ የሚል ነው። መጨረሻ ላይ ጌት ፍሬንድ ሎኬሽን ያልኩት ጀስት እንደ ኪወርድ ብዙ ሰዎች ስለሚቀበሉት ወይም ሲያዩት በቀላሉ እንዲገቡት በሚለው ይህንን ኪወርድ ተጠቅም ያለው ማለት ነው። ስለዚህ ይህ ኪወርድ እንደ ስፓይ ነው የሚቆጠረው። ቃላውን ውስጡም ምንም አይነት ተግባር ባይኖረውም ግን የፍሬንዶቻችሁን ሎኬሽን ኦር የሌላ ሎኬሽን በአይዲዮ አማካኝነት ሰርች የምታደርጉበት ነው። ሰው ጌት ፍሬንድ ሎኬሽን የሚለው ቤተር ይገልጸዋል በሚለው ነበር ጌት ፍሬንድ ሎኬሽን ያልኩት፣ ግን ተቀባይነት አላገኘም። ትላለ ግን ብዙ ተቀባይነት አላገኘም። ሌላ ደግሞ እንደምታዩት እዚህ ጋር ስፓይ ፖሊሲ አለ። ስፓይ ፖሊሲው ምን ይመስላል የሚለውን ቼክ እያረግኩት ነበር እና ስፓይ ፖሊሲ አንደኛ የሰዎችን ኮንታክት ወይም የሰዎችን ኮንታክት ከስልካቸው ወስዶ ለሌላ ፐርፐዝ ማዋል አይቻልም። ይህም ከኔ ጋር ይጋፋም። አክቹዋሊ የሎኬሽን ነው የኔ የሰራሁት። ሁለተኛው ደግሞ ፎቶ ኦር አዘር ፋይል ፍሮም ኤስዲ ከኦነሩ ፍቃድ ውጭ ፎቶዎችን ኤስዲ ካርዱ ያሉትን ፋይሎች አክሰስ ማድረግ ወይም ወደ ራሳችን መውሰድ፣ ይህም ስፓይ ፖሊሲን ከሚጋፉት ነገሮች አንዱ ነው። ሌላ ኮንታክት ፍሮም ዩዘር ኢሜል ወይም ኮንታክት ፍሮም ዩዘር ኢሜል ዶንት ጌት ኢት በት የዩዘሩን ኢሜል በራሳችን መውሰድ አይቻልም ይላል። የኮል ሎጎችን መውሰድ ወይም አክሰስ ማድረግ እነዚህንም ከፍቃዳቸው ውጭ ማለት ነው፣ እነሱም አይቻልም። ኤስኤምኤስ ሎግ የሚለውም ይህም ኤስኤምኤስ ሎግ ማድረግ አይቻልም ወይም ሎጎዎችን ወደ ራሳችን መውሰድ አንችልም። ዌብ ሂስትሪ፣ ብራውዘር ካቾችን የመሳሰሉትን እነዚህን አክሰስ ማድረግ አይቻልም። እና መጨረሻ ላይ ኢንፎርሜሽን ዳታ ውስጥ ያሉትን የአፕሊኬሽኖችን ኢንፎርሜሽኖች ያለ ዩዘሩ ፍቃድ ምን ማድረግ አይቻልም፣ ኢንፎርሜሽኖቹን ጋዘር ማድረግ አይቻልም። ስለዚህ ስፓይ ወርድ ፖሊሲ ይሄ ነው። ከኔ ጋር ምንም የሚገናኝ አይመስለኝም። ጀስት ሎኬሽን ነው፣ ግን ኪወርዱ ከነዚህ ፖሊሶች ጋር ስለምትመሳሰል አክቹዋሊ በእንደዚህ አይነት ሪዘን ሊሆን ይችላል ማለት ነው። ስለዚህ ይህ ነው ሪዝኑ። ስለዚህ ይህንን ማስተካከል የሚቻለው በምንድን ነው? ወይም ሶስቱ ሰስፔንሽን መቀነስ የሚቻለው ሁለቱ ያው በኮሮና ምክንያት ነው። ስለዚህ ሌጋል የሆነ ዶክመንቴሽን እዚህ ጋር እንደሚላቸው ኢፍ ዩ አር ገቨርንመንት ኢንትሪንግ ሰች አስ ፌዴራል ፐብሊክ ምናምን ከሆናችሁ የነዛን ደብዳቤ ካስገባችሁ ወይም ኦፊሻል የሆነ ነገር ካስገባችሁ ማለት ከነሱ ከወርልድ ኦርጋናይዜሽን ምናምን ፍቃድ ካላችሁ ምን ማድረግ ይቻላል ማለት ነው። በቀላሉ አካውንታችሁ ሊመለስ ይችላል። ለእኔ ደግሞ እንደዚህ አይነት ዶክመንቴሽን የለኝም። ስለዚህ በዛ ሪዝን ምክንያት አፒል ማድረግ አልቻልኩም። ስለዚህ ሪፕላይ አድርጌላችኋለሁ። ሪፕላይ በተወሰነ ደረጃ ሶሪ ምናምን ለማለት ሞክር ያለው የሌሎች አፕሊኬሽኖች ስቲል ተጠቃሚ ያለ። ከዛ ሁለተኛ ሪፕላይ አድርገውልኝ ነበር። ሁለተኛው ሪፕላይ ምንድነው? በእንደዚህ ጊዜ አፕሊኬሽኑ ሰስፔንድ ሆኖ ሪሙቭ አድርገንልሃል፣ ከዛም በኋላ ያንን ግን ማስተካከል አልቻልክም ይላል ሁለተኛው። ስለዚህ ምንድነው ማስተካከል ያልቻልኩበት ምክንያት ጀስት ሪሙቭ ስለሆነ ሪሙቭ አካውንት ሪሙቭ ይሆናል ብዬ ስላላሰብኩኝ ጀስት ይኸው ነበር። ሌሎችን ፕሮጀክቶች እየሰራው ስለነበር ማታዳታዎችን ወይም ኪወርዶችን አላስተካከልኳቸውም ነበር። ስለዚህ ምንም መርዳት አንችልም ይላሉ ማለት ነው። ሶስተኛው እኔም ምላሽ ሰጥቻለሁ። በአራተኛው ምን አሉኝ? የሰጠው መረጃ ምንም እንትና አይሆንም፣ ስለዚህ ከዚህ በኋላ ኮንታክት ምንም አይመለስልህም፣ ምንም ብር አይመለስም ብሎኛል። በጣም ያሳዝናል። በነገራችን ላይ አክቹዋሊ እንደዛም ብያቸው ሪፕላይ አድርጌ ነበር። ከመጨረሻው ሪፕላይ አልተሳካም ማለት ነው። ስለዚህ ከ4-5 ሪፕላይ በኋላ ምንም ምላሽ ስላልተገኘ ጀስት እኔም ሪፕላይ አድርጌያለሁ፣ እንደገና አፒል አድርጌያለሁ፣ ግን አፒሉ ምንም ሊሳካ አልቻለም ማለት ነው። ስለዚህ ሪዝኑ ይህን ይመስላል። ወይም የደረሰ ማለት የተላከልኝ መልእክቶች እነዚህ ናቸው ማለት ነው። ወይም አፕሊኬሽኑ ሪሙቭ ከተደረገ በኋላ እነዚህን ነገሮች አግኝቻለሁ ማለት ነው። ወይም እነዚህን ኢሜሎች ልከውልኛል ማለት ነው። ስለዚህ ያው ትውት ምናምን መሆን አለባችሁ ምናምን ይላል።
ስለዚህ እንግዲህ ከማሽኑ ጋር ነው የምታወሩት ወይም ማሽኑ ነው ሪፕሌይ ኮንታክቶቹም አሉ። አሁን ለምሳሌ እዚህ ጋር የሚልኩልኝ ሰዎች እዚህ ጋር ስማቸው ይታያል ማለት አሁን ለምሳሌ እዚህ ጋር ሪጋርዲንግ ቱ ኬል የሚባል ሰውዬ ነው ማለት እሱ ቼክ አድርጎ ነው የላከው። ከዚህ በፊትም ያሉትን እንደገና ይሄኛው ሰውዬ አድርጓል። ሌሎቹንም ሌሎች ሰዎች ናቸው በብዛት እንትን የሚሉት። አንዳንዶቹን ሌላ ሰው ነው የሚልኩት ማለት ነው። ስቲል ኬል ነው አንድ ሰው ነው እስካሁን ሪፕላይ ያደረገው። አብዛኞቹ ተመሳሳይ ናቸው ግን ማለት ሰዎቹም ቼክ የሚያደርጉ ይመስለኛል። ግን በአጠቃላይ ይህን ይመስላል ማለት ነው። የሚኖረው ሜሴጅ ይሄ ነው። ያው አውቀዋለሁ እነዚህ ሶስቱ አፕሊኬሽን ሪሙቭ እንደተደረጉ፣ ግን ያው ገቨርንመንት ደብዳቤ ስለሌለኝ አካውንቴ ሊመለስ አልቻለም። ምናልባት ኮሮና ካለፈ በኋላ ምናልባት አካውንቴ ሊመለስ ይችላል ወይ እንደገና አካውንት ሴት አፕ ላደርግ እችላለሁ። ያው ክሬዲት ካርድ እንደምታውቁት እኛ ሀገር ችግር ነው። ውጭ ሀገር ያለ ሰው አስቸግረን ወይም የእነሱን ክሬዲት ካርድ ተጠቅመን ወር ጊፍት ካርድ ተጠቅመን ነው አካውንቱን ልከፍት የምትችለው። ስለዚህ ኢትዮጵያ ውስጥ ደግሞ እንደዚህ አይነት ሲስተም የለም ማለት ፔመንት ሲስተም የለም። እንደፈለግን በሌላ አካውንት መክፈት አንችልም። ሶ አክቹዋሊ ኮምፒውተር ያስፈልጋቸዋል፣ ስልክ ያስፈልጋቸዋል፣ አዲስ ኢሜይል፣ አረ ብዙ ነው ጣጣው። ሶ እነዚህን ይመስላል ለዛሬ ላቀርብላችሁ የፈለግኩት እነዚህ ነው። በሌላ ቱቶሪያሎች እንገናኛለን። በሚቀጥለው አክቹዋሊ ፋይናል ፕሮጀክት የሰራሁት አለ ወይም የመመረቂያ ጽሁፌን የሰራሁት አለ ለአድቫይዘሮች ወይም ምንድን ነው የሚባሉት ሱፐርቫይዘሮች ለእነሱ በደንብ ዲቴል አላስረዷቸው። ምክንያቱም ታይም እንደሚታወቀው አጭር ነው እዛ ፕሬዘንቴሽን ሲቀርብ። ስለዚህ ዲቴል የሆነ ቪዲዮ አሳያችኋለሁ ማለት ነው። ወይም ስለ ፕሮጀክቱ ዲቴል የሆነ መረጃ ሰጣችኋለሁ ማለት ፕሮጀክቱ ምን ላይ ያጠነጥናል፣ እንዴት ይሰራል፣ አፕሊኬሽኑ ዲፕሊ እስካሁን ከሰሯቸው አፕሊኬሽኖች በጣም ከፍተኛው ከሚባለው ታይም እንኳን ብዙ ታይም አልወሰደብኝም የሌሎቹ ኤክስፒሪየንስ ስላለኝ፣ ግን ከሌሎቹ በጣም አድቫንስድ የሆነ ነው። የተጠቀምኳቸው ኮንቴንቶች በጣም ቤስት ከሚባሉት ወይም እስካሁን ከምሰራቸው ፕሮጀክቶች የተወሰዱ ቢሆኑም ጥሩ ፕሮጀክት ነው ብዬ ስለማስብ ለእናንተ ዲቴል የሆነ መረጃ ሰጣችኋለሁ ማለት ነው። ስለዚህ በሚቀጥሉት ቱቶሪያል እሱን እንገናኝ። ለዛሬ አመሰግናለሁ።